Hallelujah. Jesus gethan. Atagaba chu yallo so egziaber alle belut. Azzi bota egziaber alle belut. Kanta gara egziaber alle. ليسنا لمكر لفوز هللويا كتنت جمرو كنيغارا يالم زلالم يمينور يكبر كنيغارا يالم اكسابر تلكنو مسكانا وبزو بزونا وجوتشنا سونا كتنت جمرو او كنيغارا يالو زلالم يمينور يكبر كنيغارا يالو اكسابر تلكنو مسكانا وبزو بزونا اكسابر عالي يسوس كموسيقى وكافي على جمجمة فلنتايون جمجمة يهون هاليلويا هابت هابت هاليلويا كتين تجمرو كنت قاعد يلو كهول
ነከተኝ በሙሉ ጸጣለ ወጀብ ማበሉ مسكنا
ያሸነፍ እልፎ ነው ሚሰለፍ ኢየሱስ ነው ጉልበቴ ስልጣንን የሰጠኝ ዘመን መጣ መጣ የዜና ወራቱ ከዚህ በላይ ለምቻ ጭብጨባ ለጌታ ሃሌሉያ በጌታ ደስተኛ የሆነ ሰው አለ? ዛሬ ምሽት እግዚአብሔር በሚሰራበት በሚንቀሳቀስበት የሱ መንፈስ የሱ ልና ባለበት ስፍራ በመገኘታችሁ ደስተኞች ናችሁ። በዚህ መገኘታችሁ ደቀ መዛሙርት እኮ ጌታን በክብሩ ባዩት ጊዜ የዛን ጊዜ ጌታ ሆይ አሉት። በዚህ መሆን ለኛ ምንድነው አሉት? መልካም ነው አሉት። የጌታ ልውና ባለበት መሆን መታደለው። ጌታ በሚገኝበት መገኘት መታደለው። ተቃላችሁ አይደል? ሰዎች ሞት ባለበት ስፍራ ይገኛሉ፣ አብሮ ይሞታሉ። ጥፋት ባለበት ስፍራ ይገኛሉ፣ አብሮ ይጠፋሉ። ጀስት በሚሆንበት ስፍራ ብቻ። ነገር ግን እነዚህ ሰዎች ያንን ተመለከቱና አሉት፣ ጌታ ሆይ በዚህ መሆን ለኛ ምንድነው አሉት? መልካም ነው። በዚህ ህይወት አለ። በዚህ ደስታ አለ። በዚህ በረከት አለ። በዚህ ሰላም አለ። ዛሬ ወደዛ ጉባኤ መጣችኋል። ወደ እግዚአብሔር ጉባኤ መጣችኋል። ጌታ ወደሚገኝበት ስፍራ መጣችኋል። በዚህ ሰላም አለ። በዚህ ፈውስ አለ። የጌታ መንፈስ ባለበት በዚህ አርነት አለ። ዛሬ ታስሮ የመጣ ነገራችሁ መፈታት ይሆንለታል። ምክንያቱም ጌታ በመካከላችን ስላለ ዛሬ ታስሮ የመጣ የትኛውም የእናንተ ነገር መፈታት ይሆንለታል። ክርስቶስ ባለበት አርነት አለ። የጌታ መንፈስ ባለበት በዛ ነጻነት አለ። ዛሬ ሙሉ ነጻነታችሁን መቀበል ይሆንላችኋል በጌታ በኢየሱስ ስም። ሃሌሉያ። ጆቻችን አንሳና ጌታን እናመስግነው። እስቲ እናመስግነው። ዛሬ በዚህ እንድትሆኑ ስለወደደ እሱ በሚገኝበት እንድትሆኑ ስለወደደ ሃሌሉያ። ዛሬ በዚህ በመገኘታችሁ እግዚአብሔር ስላዘዘላችሁ መልካም ነገር ጌታን አመስግኑት። በዚህ በመገኘታችሁ ስለታዘዘላችሁ በረከት፣ ስለታዘዘላችሁ ፈውስ፣ ስለታዘዘላችሁ ህይወት ጌታን አመስግኑት። እስቲ ዛሬ ጌታ ስላመጣላችሁ በረከት እንደዛ ይላል እኮ አይደለም? ወንድሞች በህብረት ቢቀመጡ መልካም ነው አለና በዛ እግዚአብሔር በረከትና የዘላለም ህይወት ምን ብሏል? አዟል። ዛሬ እዚህ በመሰብሰባችን የታዘዘ በረከት አለ። ወደዚህ ስፍራ ስትመጡ የተያዘላችሁ በረከት አለ። ወደዚህ ስፍራ ስትመጡ የተያዘላችሁ ህይወት አለ። ሞቶ የመጣ ነገር አለ። እግዚአብሔር ያዘዘው ህይወት አለ። ክብር ለጌታ ይሁን። ጌታን እናመስግነው። ሃሌሉያ። አባቱ ሆይ እናመሰግናለን። ስለ ኃይልህ እናመሰግናለን። ስለ ክብርህ እናመሰግናለን። ስለ ምሕረትህ እናመሰግናለን። በምረት በዚህ ስፍራ እንድንገኝ ስለወደድክ እናመሰግናለን። አንተ ባለህበት ስፍራ መገኘት ስለሆነልን እናመሰግናለን። ዛሬ ስለሚሆነው መልካም ነገር ሁሉ እናመሰግናለን በጌታ በኢየሱስ ስም አሜን። ተባረኩ። ተቀመጡ። እስቲ በዛ በሉ። እስቲ በረከትና የዘላለም ህይወትን አዟል። ሃሌሉያ። ጌታ በተገኘበት ተገኝቶ የሚሞት የለም። ጌታ ባለበት እየተገኛችሁ ስጋችሁ ሊሞት አይችልም። ነፍሳችሁ ልትሞት አትችልም። የእናንተ የሆነ ነገር ሊሞት አይችልም።
ምክንያቱም አሁን ህይወት ወደ ሆነ ወደ ክርስቶስ መጣቻል ህይወት ወደ ሆነ ወደ ክርስቶስ መጣቻል ህይወትን ወደ ሚሰጥ ወደ እሱ መጣቻል ጨለማ ታቃላችሁ ድባብ ይፈጥራል ሞት ድባብ ይፈጥራል እግዚአብሔርም ሲገኝ እንደዛ ነው ጌታ ባለበት ስፍራ የሰላም ድባብ አለ የረፍት ድባብ አለ ያንን ሁሉ ነገራችሁ ሴንስ ያደርጋል መንፈሳችሁ ሴንስ ያደርጋል ስጋችሁ ሴንስ ያደርጋል እዚህ በመገኘታችሁ ብቻ ጌታ በእናንተ ዛሬ የሚሰራው መልካም ነገር አለ ሃሌሉያ ዛሬ የመልእክቴ ርዕስ ዋስትና አለህና አትጨነቅ የሚል ነው ሲጎናችሁ ያለውን ሰው ይሄንን በሉት ዋስትና አለህና አትጨነቅ ለህይወታችሁ ዋስትና አላችሁ ለነፍሳችሁ ዋስትና አላችሁ እንዳትጨነቁ ዋስትና አላችሁ ክብር ለጌታ ይሁን ዋስትና አለህና ምን አትበል አትጨነቅ ማቴዎስ ወንጌል ምዕራፍ 6 ቁጥር 25 ላይ ጌታ ኢየሱስ የተናገረውን ነገር እንሰማለን ምን አላችሁ ስለዚህ ላችኋለሁ ስለነፍሳችሁ በምትበሉትና በምትጠጡት ወይም ስለ ሰውነታችሁ በምትበሉት አትጨነቁ ነፍስ ከመብል ሰውነትም ከልብስ አይበልጥምን ብሎ ይጠይቃቸዋል ነፍስ ከመብል ሰውነትስ ከመብል ከልብስ አይበልጥምን ወደ ሰማይ ወፎች ተመልከቱ አይዘሩም አያጭዱም በጎተራም አይከቱም የሰማይ አባታችሁም ይመግባቸዋል እናንተ ከነርሱ እጅግ አትበልጡምን አላቸው ጌታ ኢየሱስ ሊያስጨንቃቸው ስለማይገባው ነገር ሊያሳስባቸው ስለማይገባው ነገር እዚህ ጋር ነገራቸው ከነፍሳችሁ አብልጣችሁ ስለምትበሉት አትጨነቁ ከነፍሳችሁ አብልጣችሁ ስለህይወታችሁ አትጨነቁ የኔ ስለምትሉት ነገር አትጨነቁ ነፍስ ከመበላይ በልጥምን ሰውነትስ ከልብስ አይበልጥምን ብሎ ይጠይቃቸዋል ታቃላችሁ የሰው ልጅ ትልቁ ፍላጎት የሰው ልጅ ትልቁ ኢንሴኩሪቲ ለነፍሱ የሆነ ዋስትናን ማግኘት ነው ለነፍሱ ደህንነትን ማግኘት ነው ለህይወቱ ደህንነትን ማግኘት ነው ለዛ ሲል ሰው የተለያየ ነገር ያደርጋል በአቅሙ የሚችለውን ያደርጋል ራሱን ይጠብቅልኛል ብሎ የሚያስበውን ነገር ሁሉ ያደርጋል ግን ሁሉ ጊዜም ከዛ በተቃራኒ ሞት ይመጣል ጥፋት ይመጣል ሰው ለዘላለም ቢኖር ደስ ባለው ነበር ግን አንድ ቀን መጥፋት ይመጣል የሱ የሆነው ነገር ይጠፋል ከዛ የተነሳ ይጨነቃል የሰው ሜጀሮች አሉን ለምሳሌ በዚህ ምድር ስርዓት ኢንሹራንስ የሚባል ነገር አለ አይደለ? ሄዳችሁ ዋስትና ትገባላችሁ። ላላችሁ ነገር ዋስትና ትገባላችሁ። ለምንድን ነው ያንን እናደርገው? ምክንያቱም ነገ ያዘውን ነገር አናቅም። ነገ የሚመጣውን አታቁም። ነገ ላይ ሞት ይኖር ህይወት አይታወቅ። ነገ ላይ ጥፋት ይኖር አይታወቅም። ነገ ደህንነት ይኖርበት አይኖርበት አይታወቅ። ያንን ሲፈራ የሰው ልጅ ዋስትና ይሆነኛል የሚለውን ነገር ያደርጋል። በሚያምነው ነገር ላይ ራሱን ለመጣል ይሞክራል። ግን በዚህ ምድር የታመነ የለም የሰው ልጅ ከነበረበት ጊዜ ጀምሮ ኢንሹራንስ ነበር በትንሹ ስኬል የዛሬ 2000 3000 አመት ድረስ ከክርስቶስ ልደት በፊት በታሪክ እንደዛ ይመዘገባል ከ2000 ከ3000 አመት በፊት ራሱ የኢንሹራንስ ምልክቶች አሉ ሰዎች ኢንሹራንስ ነበራቸው የዛን ጊዜ ራሱ ቀደምት የሚባለው ሰው ኢንሹራንስን ይጠቀም ነበር ለምን ነገ ላይ ያለውን አያቅ ለነፍሱ ሁሉ ጊዜ ይሰጋል ጥፋት ይኖር ህይወት አያቅ ከዛ የተነሳ ብዙ ነገር ሰው ሲል ተሰማላችሁ ተጨንቆ ሲያማረር ተሰማላችሁ ኮምፕሌንስ ያደርግ ተሰማላችሁ ለጭንቀቱ ልክ የለውም ዛሬ አንደኛውን ጭንቀት ሲጨርስ ከዛ ደግሞ ሌላኛው ይመጣል ለአንደኛው መልስ መስጠት ሲፈልግ ለሌላኛው ደግሞ እንደገና ፊት ለፊቱ ይመጣና ይጠይቀዋል ያስጨንቀዋል የሆነ ጊዜ ላይ አንድ አስቂ ነገር አነበብኩና ሳኩኝ በጣም ግን በእውነት የሰው ልጅ ይሄን ያህል ይጨነቃል ማለት ነው አልኩ ዋስትና ይሄን ያህል አጥቷል ማለት ነው አልኩኝ አንድ ጊዜ ያነበብኩት ስለ ኢንሹራንስ ያነበብኩበት ጊዜ ነበር ከሆነ አመት በፊት ኢንሹራንስ የሚባል ነገር ግራ ያጋባኝ ነበር በየቦታው አያዋለሁ ግን ምን እንደሆነ አላቅም እና አንድ ቀን ለማንበብ ሞከርኩኝ እና እነዚህ ነገሮች አየሁ እና ሰዎች ለምን እንደሚያደርጉ ያንን እንዴት እንደጀመሩት ያንን ስርዓት ማን እንዳዋቀረው እዛ ጋር አየሁና ኢንሹራንስ አንድ ሰው ለምላሱ በ1 ሚሊዮን ዶላር ኢንሹራንስ ገባ ሚላየው ያለን ያስደንጋጭ ነበር
ከዛውላ ደግሞ ኢንሹራንስ ታይፖች አሉ አይደለ? የንብረት ኢንሹራንስ አለ፣ የርሻ ኢንሹራንስ አለ፣ የህይወት ኢንሹራንስ አለ። ያ ሁሉ አለና ከዛ ውስጥ ደግሞ አንዱ በጣም የሚያስቁ ሊስቶች ውስጥ አንዱ የኤሊየን አብዳክሽን ኢንሹራንስ ሚላየው ጥያቄ ፈጠረብኝ። ማለትም ከሌላ ምድር የሆኑ ወይም ከሌላ ማናቃቸው ፍጥረታት ብለው የሚያስባቸው ሰዎች መተው አንድ ቀን ኪድናፕ ቢያደርጉኝ አንድ ቀን ብጠለፍ በነሱ ብለው ኢንሹራንስ ይገባሉ እና ለዛ ኢንሹራንስ 10 ሚሊዮን ዶላር ፔመንት ያስፈልጋል። የዚህን ያህል ሰው ዋስትና የለው። የሳይንስን ምርምር ብትመለከቱ አንዱ ጥያቄ ይሄ ነው። ዋስትና የለውም ሰው። ጥያቄ ሞት ነው። ፍርሃቱ ሞት ነው። ዛሬ ላይ ጤነኛ ሲሆን ይፈራል። ዛሬ ያለውን ጤንነት አያመሰግንበትም። ለምን? ነገ እንደሚታመም ያውቀዋል። ነገ እንደሚያለቅስ ያውቀዋል። ዛሬ ሲስቅ የሚይዘው አለ። ለምን? ነገ ማልቀስ እንዳለ ያውቃል። ነገ ሀዘን እንዳለ ያውቃል። ዋስትና የለውም። ከዚህ የተነሳ ጠፍቷል። ግን ጌታ ኢየሱስ እዚህ ጋር ተናገረ። ስለምትበሉት ምን አትበሉ አለ? አትጨነቁ። የሰው ልጅ ጭንቀት ዛሬ ምንድን ነው? የሚበላው ነው? የሚጠጣው ነው? ሀብታም የምትሉት በሚበላው ነው የሚጨነቀው። እንደዚሁም ምንም አቷል ባዶን ነው የምትሉት በሚበላው ይጨነቃል፣ በሚለብሰው ይጨነቃል፣ ነገ ስለሚሆነው ይጨነቃል። ግን ጌታ ኢየሱስ አይዟችሁ አትጨነቁ አላቸው። ክርስቶስን እግዚአብሔር የላከልን ለነፍሳችን ዋስትና እንዲሆንልን ነው፣ ማስረገጫ እንዲሆንልን ነው። እግዚአብሔር ታውቃላችሁ ኪዳኑን የሚሽር አምላክ አይደለም። ሁልጊዜም ኪዳኑ የጸና አምላክ ነው። በራሱ የሚምል አምላክ ነው። ራሱን የማይጠራጠር አምላክ ነው። መጽሐፍ ሲናገር ባናምነው የታመነ ሆኖ ይኖራል ይላል። ራሱን ሊክድ አይችልም እና ይላል። ነገር ግን አንድያ ልጁን ክርስቶስን ለምን ሊልከው ፈለገ? ለምን ደምን ሊያፈስ ፈለገ? ምክንያቱም ለእኛ ዋስትና መስጠት ስለፈለገ። ምን ያህል ለነፍሳችሁ ዋስትና እንደሆነ፣ ለኔ ነፍስ ምን ያህል ዋስትና እንደሆነ ሊያሳየን ሲፈልግ ልጁ ኢየሱስ ክርስቶስን ላከ። ለኛ እምነት እንዲሆነን ደምን ሰጠን። ቃሉን ስለሚሽር አይደለም፣ ራሱን ስለሚጠራጠር አይደለም። ዛሬ ወዳችኋለሁ ብሎ ነገ አስገዳጅ ኪዳን ውስጥ ካልገባ እንደሚጠላን ስላሰበ አይደለም። ዛሬ ቃሉን እንደሚያጠፍ ስለተጠራጠረ አይደለም። እግዚአብሔር ወደ ክፍያ የገባው ሳክሪፋይስ የሰጠው ለዛ አይደለም። ነገር ግን እኔና እናንተ እርግጠኛ እንድንሆን ፈልጎ ነው። ስለዚህ ከዚህ የተነሳ ጌታ ምን አለ? አትጨነቁ አላቸው። የሰው ህይወት በገንዘቡ አይደለም። የሰው ህይወት ባለው አይደለም፣ በሚመጣውም አይደለም፣ በሚያስበው አይደለም፣ ዛሬ በመጣለት አይደለም፣ ነገ በሚሄድበት አይደለም። ነገር ግን ለሰው ዋስትና የሆነ አንድ ጠበቃ አለ፣ ነፍሳችሁን ሊረከብ የሚፈልግ ለዛም ደግሞ ጽኑ ዋስትና ሊሰጥ የሚፈልግ አንድ ጠበቃ ከእግዚአብሔር ዘንድ ተሰጥቶናል። እሱም የናዝሬቱ ኢየሱስ ክርስቶስ ነው። ከዚህ የተነሳ አትጨነቁ አታስቡ አለ። ምክንያቱም ስለ እናንተ የሚያስብላችሁ አለ፣ ስለ ነፍሳችሁ የሚጨነቅ አለ፣ ስለ ነጋችሁ የሚጨነቅ አለ። ከዛ የተነሳ ዋስትናን የሰጣችሁ አለ። ሉቃስ ወንጌል ምዕራፍ 12 ላይ አንድ ድንቅን ነገር እንመለከታለን። ጌታ ኢየሱስ እዚህ ጋር በምሳሌ ሲናገራቸው እንመለከታለን። ሉቃስ ወንጌል ምዕራፍ 12 ቁጥር 15 ጀምሮ የሰው ህይወት በገንዘቡ ብዛት አይደለምና ተጠንቀቁ፣ ከመጎብጀትም ሁሉ ተጠበቁ አላቸው። ምሳሌን ነገራቸው እንዲህ ሲል አንድ ባለጠጋ ሰው እርሻ እጅግ ፍሬያማ ሆነችለት። እርሱም ፍሬን የማከማችበት ስፍራ አጥቻለሁና ምን ላድርግ ብሎ በልቡ አሰበ። ይሄ ሰው በእርሻው ውጤታማ ሆነ፣ በእርሻው ፍሬያማ ሆነ፣ ፍሬውን የሚያስቀምጥበት ስፍራ አጣ። በረከቱን የሚያስቀምጥበት ስፍራ አጣ። ገንዘቡን የሚያስቀምጥበት ስፍራ አጣ። በዛሬው ሜጀር ብትመጡ እጅግ በጣም ሀብታም ሰው ነበረ ማለት ነው። ብዙ ገንዘብ ያለው፣ ብዙ ንብረት ያለው በሚሊዮን ያዘው። ከዛም ቁጥር 18 ላይ እንዲህ አደርጋለሁ፣ ጎተራዬን አፍርሼ ሌላ የሚበልጥ እሰራለሁ፣ በዚያም ፍሬና በረከቴን ሁሉ አከማቻለሁ። ነፍሴንም አንቺ ነፍሴ ለብዙ ዘመን የሚቀር ብዙ በረከት አለሽ፣ እረፊ፣ ብይ፣ ጠጪ፣ ደስ ይበልሽ እላታለሁ አለ። እግዚአብሔር ግን አንተ ሰነፍ፣ በዚህ ሌሊት ነፍስህን ካንተ ሊወስዷት ይፈልጓታል፣
يهز يسبسبكو لمن يهونال قالو ይላል لبዙ ዘመን የሚቀር በረከት አለሽ ብሎ ለነብሱ ነገራት አከማቸ ካለ ጎተራ ትልቅ የሚለውን ጎተራ አዘጋጀ ከዛ ሐላ አከማቸ እዛ ነብሴ ሆይ ለብዙ ዘመን የሚሆንሽ በረከት አለሽና ቢ ጠጪ ሰዎች ይጨነቃሉ የምድር ስርዓት ያስተምራቸዋል ዛሬ ተማሪ ትምህርት ቤት ይገባል ያንን ቀን ያስባል እንደዚህ የሚልባትን ቀን ማለት ተመሬ ሰርቼ አንድ ቀን ጥረታ ስወጣ ወይም ደግሞ የሚያስፈልገኝን ከያስኩኝ በኋላ እንደዚህ ያርፋለሁ ብሎ ያስባል ለዛ ይማራል ይተጋል ይደክማል ከዛ ወደ ስራ ሲሄድ እንደዛ ያስባል ነጋዴ ሲሆን ሲነግድ አንድ ቀን በቃ ይሄ ሁሉ ሩጫ ያልፍና እንደዚህ የማርፍበት ቀን ይመጣል ይላል ትዳር መስርቼ ልጆች ወልጄ ልጆቼን አድርሼ ከዛ በኋላ ደግሞ እንደዚህ የማርፍበት ቀን ይመጣል ነፍሴን እንደዚህ የምልባት የመጨረሻ ቀን ትመጣለች ይሄ ሩጫ የሚያበቃበት ጭንቀት የሚያበቃበት ይላል ግን ጭንቀት እስከ ለት ሞቱ ድረስ ይከተለዋል ልክ እንደዚህ ሰውዬ መጨረሻ ከሞቱ ጋር ይገናኛል እሱ እንደሚያስበው ጭንቀቱ ማብቂያ ሳያገኝ ለሩጫው ማብቂያ ሳያገኝ መጨረሻ ከመጨረሻው ጋር ይፋጠጣል ይሄንን ሰውዬም እንደዛ አለው እግዚአብሔር ምን ብሎ ተናገረው እዚህ ጋር ነፍስህን በዚህ ለሊት ካንተ ሊወስዷት ይፈልጓታል ይሄስ የሰበሰብከው ለማን ይሆናል ተጨነቀ ደከመ ከዛ መጨረሻ ላይ ግን የማንም ሊሆን አልቻለም ታቃላችሁ ዛሬን የሚጨነቅ ሰው ዛሬን የሚያስብ ሰው ሊኖርበት አይችልም ስለ ነገ የሚጨነቅ ሰው ነገ ስለሚሆነው ሲጨነቅ ዛሬ ሳያመሰግን ይኖራል እግዚአብሔር በደጁ ብዙ በረከት ሰጥቶት ሳለ ስለ ነገው ሲያስብ ዛሬ ጌታን ሳያመሰግን ቀኑ ያልፍበታል ዛሬ በተሰጠው ሳይኖር ዛሬ በተሰጠው ሳይበላ እግዚአብሔር በረከትንም እንኳን ሰጥቶት ቢሆን ያ ሰው የተሰጠውን በረከት ሳያመሰግንበት ሳይበላ ሳይጠጣ በረከቱ በረከት ሳይሆንበት ያልፋል ለዛ ነው ጌታ ኢየሱስ ሲነግራቸው ስለ ነገ አትጨነቁ አላቸው ለቀኑ ምን ይበቃዋልና ክፋቱ ይበቃዋል ለእያንዳንዱ ቀን ክፋት አለው ለእያንዳንዱ ቀን ጭንቀት አለው አንድ የመከራ ቀን አለ ግን ደግሞ በየቀኑ ያለ መከራ አለ በየቀኑ ያለ ፈተና አለ ስለ ነገ ፈተናችሁ አትጨነቁ አላቸው ጌታ ኢየሱስ ስለ ነገ ችግራችሁ አትጨነቁ ነገር ግን ለነፍስ ዋስትና የሚሰጥ ጌታ አለ ለዛ ነው ብልና ዝገት በማይቀመጥበት ብልና ዝገት በማይበላበት ጌታ ኢየሱስ በዛ ስፍራ ነፍሳችንን ሸሽጓታል የናንተ ሆኖን በዛ ስፍራ ሸሽጓታል በታማኝ እጆቹ ዘንድ ነፍሳችሁ ተቀምጣለች የናንተ ሆኖው በታማኝ እጆቹ ዘንድ ተቀምጧል ነጋቹ በታማኝ እጆቹ ዘንድ ተቀምጧል ከዚህ ተነሳ ምን አላችሁ አትጨነቁ አላችሁ ታቃላችሁ ከጌታ ጋር ስትሆኑ የታምራት ህይወትን ነው የምትኖሩት ዛሬ ምንም ነገር አጣው ብትሉ ዛሬ በምንም ሁኔታ ውስጥ ብታልፉ ጌታ ግን በመጨረሻው ሞመንት የሚሰራውን ድንቅ ነገር አታቆጥም ለዛ ነው ጌታ አትጨነቁ ያለው ዛሬ በምንም ውስጥ ብታልፉ ዛሬ ምንም ቢፈጠር ግን እግዚአብሔር የሚሰራውን ያቃል እግዚአብሔር የሚያደርገውን ያቃል የናንተ ጭንቀት እግዚአብሔርን አያሰራው ለምን እግዚአብሔር የሚሰራበትን ሰዓት ያቃል ከዛ የተነሳ መጥፋታችሁን አይወድም በምንም ውስጥ ብታልፉ እግዚአብሔር ለጥፋት አሳልፎ አይሰጣችሁ ያ ጥፋት በመጣ ጊዜ በእውነት እግዚአብሔር ለእናንተ ሲቆምላችሁ ታያላችሁ አላዛርን ማርታና ማርያም ጥያቄ እስኪሆነባቸው ድረስ ጌታ ዝም አለ ሊገጠማቸው የሚችለው ሁሉ ነገር ገጠማቸው ከባድ የሚባለው ነገር ሁሉ ሆነባቸው ግን ጌታ ዝም አለ ደቀመዛሙርቱ የታደሉ ሰዎች ናቸው በየ ማስበው ለዛ ነው ይሄንን የጌታን ባህሪ ሁሉ ጊዜ ያዩታል ማለት አስቡት ዛሬ አንድን ሰው አንድ ነገር እስኪያደርግ ድረስ ጠብቃችሁት አይሆንም ተጠራጠሩትና ተሄዳላችሁ ግን ባህሪውን ስታቁ መቼ እንደሚሰራ እንዴት እንደሚሰራ ግን ስታቁ ይገባችኋል ከዛው ኋላ አትጨነቁ እነሱ እንደዛ የተረዱ ይመስለኛል ወደ መጨረሻ ያንን ያወቁ ይመስለኛል የጌታን ባህሪ ጌታ እንዴት እንደሚሰራ ይገባቸው ይመስለኛል ያልገባቸው ግን ይጨነቁ ነበር ከዛ ኋላ ወደ ማርታና ወደ ማርያም በመጨረሻው ሰዓት ሄደ ዮሐንስ ወንጌል ምዕራፍ 11 ላይ የዛን ጊዜ አገኛቸው ባገኛቸው ጊዜ አላዛር ሞቶ ነበር ከዛ ማርታን አላት ወድምሽ ይነሳል አላት
በዛን ጊዜ በመጨረሻው ቀን እንዲነሳ ቃልው ብላ ስትመለስለት ጌታ ምንድን ነው ያላት? እኔ ህይወትና ትንሳኤ ነኝ አላት። እስቲ ህይወትና ትንሳኤ ነው በሉ እስቲ። ዛሬ በህይወት ያለው ነገራችሁ ከጌታ የተነሳ በህይወት ይኖራል። የጠፋባችሁ የሞተ የምትሉት ነገር እንኳን ቢኖር ትንሳኤ የሆነው እሱ ወደ እናንተ መጥቷል። ለዚህ ነው ዋስትና የሰጣችሁ። ዛሬ በእጃችሁ ያለ ነገር አለ፣ ያዛችሁት አለ። ከህይወታችሁ ጀምሮ ቤተሰብ የመሰረታችሁ፣ ከትዳራችሁ ጀምሮ፣ ከልጆቻችሁ ጀምሮ፣ አገልጋዮች ከሆናችሁ አገልግሎታችሁ፣ በእጃችሁ ያለ ነገር አለ። ጌታ ትጨነቁ ይላል። ለምን? እሱ ህይወት ነውና። በእጃችሁ ያዛችሁት ነገር በእጃችሁ ላይ አይሞትባችሁም። ለምን? ህይወት የሆነ ክርስቶስ ከእናንተ ጋር አለ። ቢጠፋም እንኳን ትንሳኤ የሆነው እሱ ወደ እናንተ መጥቷል። ያንን ያላት ዮሐንስ ወንጌል ምዕራፍ 11 ቁጥር 25 ላይ ኢየሱስም ትንሳኤና ህይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳን ሕያው ይሆናል አላት። የሚያምንብኝ ቢሞት እንኳን ምን ይሆናል? ሕያው ይሆናል። ከዚህ የተነሳ የመጨነቅ ምክንያት የለም። ያለኝ ነገር ከሱ የተነሳ በህይወት ይኖራል። እኔ ከሱ የተነሳ በህይወት እኖራለሁ። ነገ ምንም ቢመጣ እንኳን እሱ ትንሳኤ ሆኖ ደግሞ ወደ እኔ መጥቷል። በእጄ ያለው ነገር ቢሞት እሱ ትንሳኤ ነው። ስለዚህ አንድ ነገር ቢሞትብኝ አላለቅስም፣ ባጣው አላለቅስም። ለምን? ትንሳኤ የሆነው እሱ ከእኔ ጋር አለ። ህይወት ብቻ የሆነው ሳይሆን ትንሳኤም የሆነው ክርስቶስ ከእናንተ ጋር አለ። ያንን አላት። እኔ ትንሳኤና ህይወት ነኝ አላት። ከዚህ የተነሳ የእናንተ የሆነ ነገር ሊኖር የተወሰነለት ነው። ሊሞት አልተወሰነበትም። ሊጠፋ አልተወሰነበትም። ህይወታችሁ ልትጠፉ አልተወሰናችሁም። ልትኖሩ ተወሰናችኋል። ለክብር ተወሰናችኋል። ምክንያቱም ትንሳኤና ህይወት የሆነ ክርስቶስ ከኛ ጋር አለ። ለዛ ነው ይሄንን የሚያቀሰው አይጨነቅ አያስብም። ዛሬ ያለኝን ነገር አጣዋለሁ ብዬ አላስብም። ነገ ላይ ሞት ይኖር ይሆን ብዬ አላስብም። ለምን? ሞት ቢኖር እንኳን ትንሳኤ ሆኖ እሱ ከኔ ጋር አለ። ሞት ቢኖር እንኳን ህይወት የሆነ እሱ ይዞኝ ይቀጥላል። ህይወት ከሆነ ከርሱ የተነሳ ህይወቴ ይቀጥላል። ትንሳኤ ከሆነ ከርሱ የተነሳ ቢሞት እንኳን የኔ ነገር ቢሞት እንኳን እሱ ያስነሳዋል። ያንን አላቸው። ትንሳኤና ህይወት እኔ ነኝ። እስቲ ያንን በሉት እስቲ። ጌታ ትንሳኤና ህይወት እኔ ነኝ ብሎኛል በሉት እስቲ። ከዚህ የተነሳ እኖራለሁ። ያንን ስታውቁት ነገ ላይ ክርስቶስ እንዳለ ይገባቸዋል። እነዚህ ሰዎች አላወቁትም ነበር። መጨረሻ መስሏቸው ነበር። እሱ ባልመጣ ሰዓት ለጌታ ላኩለት። ወንድማቸው አላዛር ታሞ በነበረበት ሰዓት ለጌታ ላኩበት። ታሟል፣ አላዛር ወንድም ታሟልና በቶሎ ድረስ ተብሎ ተላከበት። የዛን ጊዜ እሱ ሲቀር ነገ ላይ እሱ እንዳለ አልገባቸው። ትንሳኤ የሆነ እሱ ነገ ላይ እንዳለ አልገባቸው። ህይወት የሆነ እሱ ምናልባት እንዳለ አውቀው ሊሆን ይችላል፣ ተረድተው ሊሆን ይችላል። ለዛ አብሯቸው ቢሆን አላዛር በህይወት ይቀጥላል ብለው አምነዋል። ግን ትንሳኤ የሆነ እሱ ደግሞ ነገም ላይ አለ። በሞተ ጊዜ ተስፋን ቆረጡ። ግን ትንሳኤ የሆነ እሱ ነገ ላይ አለ። ጌታ ከጊዜ በላይ ነው። ከሁኔታ በላይ ነው። ለዛ ነው እስራኤላውያን በጠየቁት ጊዜ፣ ፈሪሳውያን በጠየቁት ጊዜ አብርሃም ሳለ እኔ ነበርኩ አላቸው። የዛኔ አብሬያችሁ ነበርኩኝ፣ ዛሬም አብሬ ያለሁት የዛኔ ነበርኩ ነኝ አላቸው። አብርሃም ሳለ ነበርኩ አላቸው። እስራኤል በምድረ በዳ ነበሩ። ነገ በምድራቸው አብሮ የሚሆነው ክርስቶስ ግን የዛኔ በምድረ በዳ አብሯቸው ነበረ። በምድረ በዳ አብሯቸው የነበረው ክርስቶስ ነገ በምድራቸው አብሯቸው የሚሆነው ነበረ። ያንን ግን እነሱ አያውቁትም። ግን ከዘመናትም በኋላ ደግሞ እሱም ነገም ላይ ነበረ፣ ትናንትም ላይ ነበረ። ያንን ቢረዱ ኖሮ ጠፋን ብሎ አይጮሁም ነበረ። አይደለም ወደ ተስፋይቱ ምድር ይዟቸው ሊገባ፣ ከዛም በበለጠ ነገ በኢየሩሳሌም
በመድራቸው ራሱ እሱ አብራቸው እንደሚሆን አላወቁም ነበር ግን ዛሬ በዚህ ያላችሁ ሰዎች ነግራቸዋለሁ ዛሬ አብራቸው ያለው ክርስቶስ ነጋቸው ላይ ቀድሞ እየጠበቃችሁ ነው ዛሬ ያመናችሁት ክርስቶስ ትንሳኤ ሆኖ ነገ ላይ እየጠበቃችሁ ነው ከዚህ የተነሳ የእናንተ ነገር ነገ ላይ አይጠፋም ነገ ላይ ተወሰነባችሁ ሞት አይደለም ምክንያቱም ክርስቶስ ትንሳኤ የሆነው ህይወት የሆነው ክርስቶስ ዛሬ ከእናንተ ጋር ያለው አስቀድሞ ነገ ላይ እየጠበቃችሁ ነው ነገ የምትጀምሩት አገልግሎት አለ እሱ እዛ አገልግሎት ላይ ትንሳኤ ሆኖ እየጠበቃችሁ ነው ነገ የምትገቡበት ህይወት አለ እሱ እዛ ህይወት ላይ ትንሳኤ ሆኖ እየጠበቃችሁ ነው ይሄንን ያልተረዱት የዛን ጊዜ ሙሴ ነበር አብሮን የነበረው ዛሬ ደግሞ ይሄ ከናዝ ከወደ ናዝሬት የሆነው ኢየሱስ ክርስቶስ የተባለው ሰውዬ አብሮን አለ ብለው አሰቡ ለዛን እየጠየቁት አንተ ከነቢያት ትበልጣለህን ብለው ጠየቁት ከአባቶቻችን ከነቢያት ትበልጣለህን ነቢያት ሞተዋል አሉት ስለዚህ አንተ ማን ነህ ብለው ጠየቁት ነቢያት ሞተዋል ሙሴ በምድረ በዳ መናን ሰጠን ሞተ ነቢያት መጡ ሄዱ አንተ ከነሱ ትበልጣለህን ብለው ነው የጠየቁት ሄደን ማንበብ እንችላለን ዮሐንስ ወንጌል ምዕራፍ 8 ላይ ቁጥር 53 ላይ በእውኑ አንተ ከሞቶ ከአባታችን ከአብርሃም ትበልጣለህን ነቢያትም ሞቱ ራስህን ማንን ታደርጋለህ ብለው ጠየቁት ታላቅ የነበሩ ነበሩ አብርሃም ታላቅ ነበረ ግን ሞቷል ነቢያት ነበሩ በእነሱ ዘንድ ሃያላን የነበሩ የማይቻለውን ይቻሉ የማይሆነውን ይሆናል ብለው ያሳዩ የሞተን ያስነሱ ግን ሞተዋል የዛን ጊዜ ኢየሱስ ክርስቶስ ወደ እነሱ በመጣ ጊዜ አንተ ነብይ ከሆንክ አንተ እግዚአብሔር ልጅ ነህ ካልክ ማን ነህ ብለው ጠየቁት ነቢያት ሞተዋል ስለዚህ ከነሱ ጋር ትወዳደራለህን ብለው ጠየቁት የዛን ጊዜ ጌታ ከዛ የበለጠውን መልስ መለሰላቸው ቁጥር 58 ላይ እነቱን ተላቸዋለሁ አብርሃም ሳይወለድ እኔ አለሁ አላቸው ሌላ ቦታ ላይ ደግሞ ጠየቁት ሙሴ በመድረ በዳ መናን አበላን አሉት አንተ ከሱ ትበልጣለህን ብለው ጠየቁት ግን ያልተረዱት የዛኔም ግን አብሯቸው ነበር ዛሬ አብሯቸው ያለው የዛኔም አብሯቸው ነበር በመድረ በዳ ሳሉ አብሯቸው ነበር በመድራቸው ተቀምጠውም አብሯቸው አለ ዛሬ በምንም ውስጥ ያለፋችሁ ቢሆን የበረከታችሁ ጊዜ ላይ አስቀድሞ ጌታ እየጠበቃችሁ ነው እስራኤል በመድረ በዳ ሆኖ እነዚህን ቀናቶች ነበር የሚፈልጉት በመድራቸው የሚቀመጡባትን ቀናት ይፈልጉ ነበር የዛን ጊዜ ክርስቶስ አብሯቸው ነበር ያን ያብሯቸው የነበረው ክርስቶስ ግን የበረከታቸው ጊዜ ላይ ደግሞ አብሯቸው ነበር እስቲ ነገ ላይ ጌታ አለ በሉ እስቲ ይህን ስታውቁ አትጨነቁ ጌታ ዋስትና አለው ለነገ ዋስትና አለው የጭንቀት ምክንያት የለም እንደነ ማርታ ለማሰብ ምክንያት የለም ለመጨነቅ ምክንያት የለም ምክንያቱም ህይወትና ትንሳኤ የሆነ እሱ ከናንተ ጋር ነው በምንም ውስጥ ብታልፉ ለዛ ነው በመከራ ጊዜ ጥራኝ አለ ጌታ ነው ያንን ያለው በመከራ ጊዜ ምን በለኝ ጥራኝ አድንሃለሁ አለ በበረከት ጊዜ አይደለም በመከራ ጊዜ ጥራኝ በተሳካል ጊዜ አመስግነኝ ብቻ አይደለም በተቸገርክ ጊዜ ጥራኝ ጠላቶች ባስጨነቁህ ጊዜ ጥራኝ ወደኔ ጩህ አለ በመከራ ጊዜ ጥራኝ ምክንያቱም እሱ ህይወት ሆኖ መምጣት ይፈልጋል ወዳላችሁበት ሁኔታ ህይወት ሆኖ መምጣት ይፈልጋል ዛሬ ከዚህ የተነሳ የሞት የምትሉት ነገር አለ ጌታ ትንሳኤ ሆኖ ወደናንተ መጥቷል የሞተ ጤንነት ካለ ጌታ ትንሳኤ ሆኖ ወደናንተ መጥቷል የሞተ ትዳር ካለ ጌታ ትንሳኤ ሆኖ ወደናንተ መጥቷል ከዚህ የተነሳ ፈተና ሊኖር ይችላል ግን ከጌታ ጋር ስትኖሩ ጨለማና ውድቀት የሚባል የለም ምክንያቱም ህይወት የሆነ እሱ አብራችሁ አለ በምንም ውስጥ ልታልፉ ትችላላችሁ ግን ነገ ላይ ህይወት ስላለ ውድቀት የሚባል የለም ጨለማ የሚባል የለም ምክንያቱም ዛሬ ላይ ያለው ክርስቶስ ነገም ላይ ከፊታችሁ አለ ውድቀት የሚባል የለም ሞት የሚባል የለም መጥፋት የሚባል የለም
لمن جيتا كفيت نجا تشولاي عال زاري لنانتي ملوي هينو ملكتي هينو لزانو جيتا رفوالاتشو اتش انكو تتاوي ماتو تنجر نبرا ودا جيتا سيماتو هلون تتاوني ماتو بجيتا زندجن رفت نبرا سلام نبرا نجاس لنسو يالون ياكل نجال النسو يتوسنون ياكل نجان دم مايت افو ياكل لزانو جيتان بمن مستيالفو اهش انك اتشوم نبر شجري متال اهش انك اتشوم ما بلوست ايغابالو اهش انك اتشوم لمن نجالا يرسو عال افان بلو يسابو باتشو جيزيوش نبرو جنسو على اهش انك اتشوم لمن نجالا يرسو عال موت مت ابن بلو يفرو باتشو جيزيوش عال جن نجالا يرسو عال كزايت انا سابه واتنور عال السبه والسلالة نانتا به والتنور على لاتشو السوس لما يتأفى نانتا أتتأفهم مكنياتهم هي واتاتشو بس سوزن تصوروا علينا يلانتا نيوت لسارك اميو دبينور مجمرا ودى جيتا مهيدا اللبت سلاماتشو لسارك اميو دبينور ودى نانتا للممت أتيا اللبت ودى سمهيدا اللبت هي وتأчу ودا ششجو هي وتأчу اللي تأبك ودا تركبو ودا سمهيد على البت نفساتشو اللي تأبك أت كنانت ودا وسادات ودا سمهيد على البت كنانت اللي نتك أيتشل بركة تأчу كنانت ألا تأчу اللي نتك أيتشل سلام تأчу كنانت اللي نتك أيتشل مكنياتون نفساتشو نتركبات واسنا على تأчу هي وتأчу نتركبوا واسنا على تأчу የናንተ የሆነው ነገር ሁሉ የተረከበ ዋስትና አላችሁ ዛሬ እናንተ ሊያጠቃ የሚመጣ ቢኖር ጉዳዩ ከናንተ ጋር ሳይሆን ከሱ ጋር ነው ዛሬ ከናንተ ሊወስድ የሚመጣ ቢኖር በእናንተ እጅ ምንም የለም ግን ህይወታችሁን ወደ ተረከበው ወደ ነፍሳችሁ በዛ መሄድ አለበት ታላቅ ወደ ሆነው ታማኝ ወደ ሆነው ስለናንተ ህይወቱን ለሰጠው ነፍሳችሁን አሳልፎ ለማይሰጣት በዛ ጊዜ ራሱ نفسين بس يقول عتتوات المال هين بالا وقبت جيزي عباتوش تردب نفسين بس يقول عتتوات المال بس كاي عتتوات بمكار عتتوات مكنياتو ما انت تاماني يهونك بيزانة انت تاماني يهونك تأباكينة كزي تنسا نقاتشو لاي بركة الله السوس لمنور بلوستي نقنا عيا الله جيت سلامي نور نجان نور عالو السوب نجان بكبر عند مينور هلو أني نجان بكبر نور عالو السو نجان بكبر سلامي نور أني نجان بكبر نور عالو السو نجلا عند ما يتفا هلو أني نجلا على تفهم مكنياتهم هوتي بس سوزن تشش جوال هوتي بس سوزن تشش جوال جيتان عند نبسي بيزاست سكبلوكو هنا نيساتوت نفسين كونيساتوت هيو تاتشون كونيساتاتوت لراساتو كار لميو تاتشون ازاتوت لسونيساتاتوت هيو تين ممبلات تركبات كزاوالا نفساتو انانتا للاش بنانتا جيلاش تلاتاتو يانن فالغو بيماتا مسليدنا ميدرغو تقالاتشو ورق ندزاي تلاي يتلاي ينجر يفلق على رلم بمدر لاي تدبك وتريج جارو تشالو مزعف تالو بتعم بزو مسترات تالو تابلو يفلق على انا هول جيزي مشجري ميهونو مسلي دي ميارك بزو انفورميشن يكمت على يدرسوش بتعم بلهناتشو نجرن ببزو نجر يسورو تال كزاي تنسا عندن بارات بامست مفشاير درقوتنا ولا تلاي ياقت اجعي لكواتشوال يعني يمير الداسو بيتشا اندي ردو مالت يتقبو سوسي متا بيتشا اندي قبو كريستيانو چم اندى زايا درقو نبرا مسافت لمسالي بزو مسافت تفلقو تقفرو كي يسفرونو يتقينو زاري لنغاتك امن دي هونو اندى زي تسبسو اللي جني زانجي زي يعني يمير ركب سو يعني يمير ركب تولد بمياتو جزي بزو جزي ودى مريتنا ميك ابروت انا ميسلي دي عدر قالو سو ميسلي دي عدر قالو كريستيانو
በሚሳደዱበት ጊዜ አንደርግራውንድ ይቆፍሩ ነበር በዛ ይኖሩ ነበር የተለያየ ሚስሊድ የሚያረግ ነገር ያደርጋሉ ከዛ ወደ ተሳሳተ ቦታ ይመሯቸዋል ዋሻ ሊሆን ይችላል ዋሻው ወደ ተሳሳተ ቦታ እንዲያወጣቸው ያደርጋሉ ልክ እንደዛው ጣላታቸው እናንተን ሰላም ፈልጎ ቢመጣ በተሳሳተ ስፍራ ይሄዳል ትክክለኛውን ስፍራ አያገኘው የተደበቀበትን ስፍራ አያገኘው ምክንያቱም እናንተ ከፊት ብትሆኑም ግን ዋናውን ያዘው ክርስቶስ ከጀርባ አለ ከላይ የሚታየው የእናንተ ህይወት ቢሆንም ግን ህይወታችሁን የሸሸገው ክርስቶስ ከጀርባ አለ ልክ እንደዛ ሰውዬ ነፍሱን ሊወስዱባት እንደመጡት አይሆንብንም ለምን ክርስቶስ ሸሽጎታል ሃሌሉያ ከዚህ ተነሳ አትጨነቁ አለ አትስጉ አታስቡ ስለ ነገ አታስቡ የመከራ ቀን ቢመጣ አታስቡ የጭንቅ ቀን ቢመጣ አታስቡ ምክንያቱም ነገ ላይ እሱ ቀድሞ እየጠበቃችሁ ነው ዛሬ ሞትኩኝ የምትሉበት ሰዓት እሱ ነገ ላይ እየጠበቃችሁ ነው ነገ ላይ ክብርን ይዞ እየጠበቃችሁ ነው ነገ ላይ ስኬትን ይዞ እየጠበቃችሁ ነው ነገ ላይ ከፍታን ይዞ እየጠበቃችሁ ነው ከሞት ጋር በተፋጠጣችሁ ጊዜ ልክ ዳዊት እንዳለው ከሲኦል ጋር ከኃይሉ ጋር በገጠማችሁ ጊዜ እሱ ግን ነገ ላይ እየጠበቃችሁ ነው ድራግ ያደርጋችኋል ወደ እሱ ይስባችኋል ወደ ነጋችሁ ይስባችኋል ዛሬ በጌታ በኢየሱስ ክርስቶስ ስም እናገራለሁ የትኛውም ሁኔታ ውስጥ ብትሆኑ በየትም ስፍራ ላይ ተቀመጠ በሞት ስፍራ ላለ በጨለማ ስፍራ ላለ ሁሉን እናገራለን ህይወትና ትንሣኤ የሆነን ክርስቶስን እናውጃለን እስቲ በሉ እስቲ ህይወትና ትንሣኤ የሆነን ክርስቶስ አውጃለሁ አሁን ዛሬ በጌታ በኢየሱስ ስም በቤታችሁ ላይ እናውጃለን በስራችሁ ላይ እናውጃለን በጤንነታችሁ ላይ እናውጃለን ህይወትና ትንሣኤ እኔ ነኝ ብሎ የመጣውን ክርስቶስን እናውጃለን ከዚህ የተነሳ በህይወት ይኖራል ሊሞት ያለ ነገር ቢኖር በህይወት ይኖራል ምክንያቱም ህይወትና ትንሣኤ የሆነ እሱ ወደ እናንተ መጥቷል የትም ስፍራ አስቀምጣችሁት የመጣችሁት ቢሆን ህይወትና ትንሣኤ የሆነ ክርስቶስ ቀድሞ ይጠብቃችኋል ተነሱና እንጸልያለን ህይወትና ትንሣኤ በሉስቲ የሚያምንብኝ ቢኖር ቢሞት እንኳን አለ አስነሳዋለሁ ምክንያቱም ህይወትና ትንሣኤ የሆንኩ ነኝ ዛሬ የሞተ ጤንነት ቢኖር ህይወትና ትንሣኤ የሆነ እሱ ወደ እናንተ መጥቷል ከዚህ የተነሳ ነገራችሁ በህይወት መኖሩን ይቀጥላል የናንተ የሆነ ነገር በክብር መኖሩን ይቀጥላል ለምን ህይወትና ትንሣኤ የሆነ እሱ ወደ እናንተ መጥቷል ለዛ ነው ጌታ ቅርብ ነው አለ ያንን ካለ በኋላ በነገር ሁሉ በጸሎትና በመልጃ በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች ምነት በሉ አለ አምሮን ሁሉ የሚያልፍ ሰላም በክርስቶስ ኢየሱስ ልቦናችሁና ሐሳባችሁን ይጠብቃል የሰላም አምላክ የሆነ እሱ ወደ እናንተ መጥቷል እንዳትጨነቁ ወደ እናንተ መጥቷል የምትጠይቁትን ሊመልስ በደጃችሁ አለ በመከራ ቀን ጥራኝ ያለ እግዚአብሔር ጥያቄያችሁን ሊመልስ በደጃችሁ አለ
እንዳትጨነቁ በሰላም ደሞ ነብሳችሁ ሊጠብቃት በደጃችሁ አለ። እኔ አልችልም ካቅሜ በላይ ነው አለማሰብ አልችልም አለመጨነቅ አልችልም የምትሉ ከሆናችሁ አመሮን ሁሉ የሚያልፍ ሲአመሮን ሁሉ የሚያልፍ በሉስቲ ልባችሁ ሊችለው ከሚችለው በላይ አምራችሁ ሊያስበው ከሚችለው በላይ የሆነ ሰላም በክርስቶስ ኢየሱስ ይጠብቃችኋል። ልክ እንደዛው ደግሞ በመከራ ቀን ጥራኝ ያለ ወደ እኔ ጩህ ያለ በችግር ቀን ጩህ ያለ ጽያቃችሁ ሊሰማ ደግሞ ወደ እናንተ ቅርብ ነው። ጸሎታችሁ ሊሰማ ወደ እናንተ ቅርብ ነው። ያ ብቻ አይደለም ደግሞ ሰላምን ሊሰጣችሁ ለእናንተ ቅርብ ነው። ከዚህ የተነሳ ሊያስጨንቃችሁ የሚችል አንዳሽ ነገር አይኖርም። ሊያሳስባችሁ የሚችል አንዳሽ ነገር አይሆንም። ጥያቄ ይሄንን እኮ ነው ጌታ እንደዛ ሲልኮ ያ ማለት ነው። ጥያቄ ከዚህ በኋላ ያሳስባችሁ ማለት ይሄው ጥያቄ ሊኖር ይችላል ግን ያስጨንቃችሁ። ለምን ጥያቄያችሁን የሚሰማ በሰላም ደግሞ የሚጠብቃችሁ እርሱ ከእናንተ ጋር ይኖራል። ጥያቄ አይኖራችሁ ማለት ብቻ አይደለም ጥያቄ ሊኖራችሁ ይችላል ግን ጭንቀት አይኖራችሁ ማለት ለምን በሰላም የሚጠብቃችሁ እንደዚሁም ደግሞ ጥያቄያችሁን የሚሰማ እርሱ ከእናንተ ጋር አብሮ ይኖራል። አሜን። ዛሬ በጌታ በኢየሱስ ስም እናውጃለን። የትም ስፍራ ላይ ላለ እናንተ ነገር ህይወትና ትንሳኤ የሆነውን ክርስቶስ እናውጃለን። ከዚህ የተነሳ የሚሞትባችሁ ነገር አይኖርም። ከዚህ የተነሳ የምታጡት ነገር አይኖርም። ምክንያቱም ትንሳኤ የሆነ ክርስቶስ ወደ እናንተ መጥቷል። ህይወት የሆነ ክርስቶስ ወደ እናንተ መጥቷል። ከዚህ የተነሳ ህይወት የሆነ ክርስቶስ ወደ እናንተ ከመምጣቱ የተነሳ ነገን በክብር ትገናኙታላችሁ። ነገን በከፍታ ትገናኙታላችሁ። ነገን በበረከት ትገናኙታላችሁ። ዛሬን ተሻግራችሁ እግዚአብሔር ወደ ያዘላችሁ ከፍታ ትሄዳላችሁ። ዛሬን ተሻግራችሁ እግዚአብሔር ወደ ያዘላችሁ ክብር ትሄዳላችሁ። ዛሬን ተሻግራችሁ እግዚአብሔር ወደ ያዘላችሁ መልካም ነገር ትሄዳላችሁ። ኢዮብን እኮ ያ ሁሉ በሆነ ጊዜ ያ ሁሉ ነገር ባለፈበት ጊዜ ተመልከተ አለ አይደል? ወደ ወዳጅ ኢዮብ ተመልከተ አለ። የፈተናው ጊዜ ነበር ግን የመጥፊያው አልነበረም። የፈተናው ጊዜ ነበር በዛ ውስጥ ሁሉ ያለፈ እግዚአብሔር እንደውም ተናገረ አይደል? እስቲ ወደ ባሪያዬ ወደ ኢዮብ ወደ ኢዮብ እያለ መሰከረለት። ያ የሚመሰከርለት ሰዓት ነበር እንጂ የሚጠፋበት ሰዓት አልነበረም። ያ ለክብር እየታጨ የነበረበት ሰዓት ነበር እንጂ ለሞት የተወሰነበት ሰዓት አልነበረም። ያለው ነገር በተወሰደ ጊዜ እምነቱ የሚታይበት የሚደምቅበት ሰዓት ነበር የሚበራበት ሰዓት ነበር እንጂ የሚፈዝበት ሰዓት አይደለም የሚደበቅበት ሰዓት አይደለም። የዛን ጊዜ ሊናገሩ ይችላሉ አብራውት ያሉት ሊመሰክሩ ይችላሉ ይሄው ሞተኩ ይሄው የጠፋ ነው ይሄው ያለቀ ነው ብለው ሊናገሩ ይችላሉ። ግን እምነቱ ያበራበት ጊዜ ነበር በእግዚአብሔር ላይ ያለው እምነት ያበራበት ጊዜ ነበር። ጽናቱ ያበራበት ጊዜ ነበር። ልክ እንደዛው ያንን ያወቀ ሰው አይጨነቅ። ምክንያቱም ዛሬ ለክብራችሁ እየታጫችሁ ነው። ነገ ላይ ክርስቶስ አለ። እየጠፋችሁ የሚመስላችሁ ሰዓት ሊኖር ይችላል ግን ነገ ላይ ክርስቶስ አለ። ክብራችሁን ይዞ ነገ ላይ ክርስቶስ አለ። ከፍታችሁን ይዞ ነገ ላይ ክርስቶስ አለ። በረከታችሁን ይዞ ነገ ላይ ክርስቶስ አለ። ምትሻገሩት ወደ ሞት አይደለም ግን ወደ ከፍታ ነው። ምትሻገሩት ወደ ውድቀት አይደለም ግን ወደ ከፍታ ነው። እስቲ በሉ እስቲ ወደ በረከት ሻገራለሁ በሉ እስቲ ወደ ከፍታ ሻገራለሁ ወደ ክብር ሻገራለሁ። ምክንያቱም ህይወትና ትንሳኤ የሆነ ክርስቶስ ነገ ላይ የተጠበቀኝ ነው። ይሄ ሳምንት የትንቢታዊ አዋጅ ሳምንት ነው። የምንናገርበት ሳምንት ነው።
يمنع وجب السامنتنا بزي سامنت زاري أربعة لا هو دالة أكتيفونا شو تناجر لمن هي سما يمي سما بساتنا سما يمي سرا بساتنا أني أقول كذي يعني إنك أعلن مالت إخبار يتنبيت المنفس بملك بات كذي يمتى وجودي هنا يمتى نجاروتي هنا إخبار الدمس ما سمعت جمرة لا شو سامونن كуч ملن يعين نبرة نا تملكتنا يتوصلنا نجار لما يتموكركوي يا ورو يتنبيت هاي أواجك ألا إخبار ينجرنا بتأم بزونا جاري ناقرنا. الناس يم تي في لاي يوتيوب لاي هيدا شو ما يتشل على شو. أهون عندكنا يوت على. أهون يوني على لون نجار هلو زابير تناقرن جزينا. يا هلو بتأم زالي ستم ملكتوت. بونت جيت عن تمسك جنا على شو. زابير مين ناقر أملاك. لازينو أتتش أنا قال. تنانتنا. لفاستر هيجي نجار كت مالت بق أكجيت أجا منوركو هنا واندر نوال لمن سهولو يتأفى بالله بسات يتج أنك أشوب بالله أشوب بسات جن كريستوس نجلا يالوني نجرا شوا عند أتج أنك أرجع شوا حسب أمراتشون بمسافر بسات لتحسبوت كم تشلو تبلاي إنك أتب بميمت أب بسات لاي جن جيت أنا جل يا زون ستاقو لأن جيت يا زون ملكام ستاقو جن عند تسوي أرجعتشوا بكابي أشوا للي ربشي تشلال بكابي أشوا للي تاوكي تشلال جن نانتا ما تاوكات تشلو لكن يا توم نجن تاقو تلاشوا الناس زعار هيداشوا ملكة تشلال لاشونا بتككل إخبار بتككل عند باند قلبك قال هولون من نجار يتناجر إن برزيبه تعلي. ياكن هيجين دكان برنامج لما يتمكركو. لايف هول جزء يهود الناس ترى الفعلننا. يعني برنامج جيل لما يتمكركو زاملة اللي توصلنا. يهود برنامج لين برا. يا تنبيتهاي أواجك الله مالتنا. يا زان جزء إخبار يتناجرن. فاستر دمو يعني يتناجرن. نا زالي يتنا من نجارو نجار الله. هيدا شو ما يتشل الله. قالو تايمو تشالو. تنبيتاوي تايم على إخبار مين نجربت عند زوم دمو نانتند تاوجو سمايات مي كفتوبت تايم على سماية مي سرابت تايم بالله فو أربعة نانتنا جاكرنا على سماية مي سرابت تايم على جيتا يسوس يستمراتشو بنبرة جزي عندي فوز حيل هون اللتال كذا ما استمرنا كمنا تنستو هيدو تامرات مارج جمر عندي فوز حيل هون اللتال تايم على لما فوز تايم على لما وجه تايم على لما تسألي تايم على ملسن لما ناقر تايم على إيه سامنت دمو يتنبيتاوي جيزينو يا مالت أقل قاوة شو بتشاس هونو إن أنتم تجمر تنبيت من ناقر تجمر على لأن أنت لهونو ناقر تنبيت من ناقر تجمر على زاري تكفلنو راسو تنبيتنو نقاط شلاي من ناقر تشلا على نقالي كريستوس كبرنيزو يتأبك عينو نقالي قيتا بركة نيزو يتأبك عينو نجلاي جيتا كفتاني زويت أبك أينهم لكن يا توم هيوت الناتن ساي هونو كريستوس كان يقال لي نور وداني متوال هينو تنبيت مالت هينو هينو تنبيت مالت أنا يسأل هون أهون الناتن ستناقروت تنبيت يتناقراتشونو تنبيت يتناقراتشونو مالتم زاري موتات إلي نتكال نجلاي تنساي بهونو كريستوس اندمي نسا فوساتشوني يتناقراتشونو مالتن بركتاتشوني يتناقراتشونو مالتن بروموشناتشوني يتناقراتشونو مالتن سلازي هي يتنبيت سامنتنو يتنبيت سامنتنو يمتناقرو تنقال جيتا يميهاتس انابت جيزين يمتاوجو تن يميهاتس انابت جيزين تايم على لمس اللي جيزي على جنت هنستود مولا ما رجيزي على لما استمر جيتا يسوس لما استمر جيزي نبرو عند زيم لما تهنستو تامرات اللي رج جيزي نبرو لتنبيت جيزي على لزانو إخبار تناجر تنبيتني ما ينجر ما نو إخبار عندك علي نجر جن يسوي هون تدمو تنبيتي نجر على
እግዚአብሔር ይናገራል ከዛ ኋላ ሰራዊቱ ደሞ ሺ ትንቢተን ይናገራል አላፍ ትንቢተን ይናገራል ነገን የሚወስን ህይወታችንን የሚወስን ቤተክርስቲያንን የሚወስን የሀገርን ሁኔታ የሚወስን የህዝብን ሁኔታ የሚወስን ትንቢት ይናገራል እግዚአብሔር ተናገረ ትንቢትን የማይናገር ማን ነው በዚህ ሳምንት እግዚአብሔር የሚናገርበት ሳምንት ነው ተነሱና ትንቢትን ተናገሩ ነጋችሁ ላይ ተናገሩ ነጋችሁ ላይ ተናገሩ የሚመጣው ወር ላይ ተናገሩ በሚመጣው ዘመን ላይ ተናገሩ የሚሆነውን ተናገሩ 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 ነገ ላይ የሚሆነውን ተናገሩ ነገ ላይ ምንድነው የሚሆነው ህይወትና ትንሳኤ የሆነው ክርስቶስ የኔ የሆነው ነገር የሚያስነሳበት ጊዜ ነው ትንሳኤ በሆነው ክርስቶስ በህይወት የምኖርበት ጊዜ ነው ትንሳኤ በሆነው ክርስቶስ ጤንነቴ በህይወት የሚኖርበት ጊዜ ነው ትዳሬ በህይወት የሚኖርበት ጊዜ ነው አገልግሎቴ በከፍታ የሚቀጥልበት ጊዜ ነው ትንሳኤና ህይወት በሆነው ክርስቶስ የኔ የሆነው ነገር በህይወት በከፍታ በገዥነት በመስፋፋት የሚቀጥልበት ጊዜ ነው ሃሌሉያ ሃሌሉያ ተናገሩ ተናገሩ ይሄ የምናውጅበት ሰዓት ነው ይሄ የትንቢት ሰዓት ነው ከዚህ የተነሳ ነገ ላይ ሞት አልተወሰነም ነገ ላይ መጥፋት አልተወሰነም ነገ ላይ ወድቀት አልተወሰነም ነገ ላይ ፍሬ ማጣት አልተወሰነም ግን ፕሮሞሽን የተወሰነዋል ከፍታ የተወሰነዋል ሰላም የተወሰነዋል ጤንነት የተወሰነዋል ምክንያቱም ህይወትና ትንሳኤ የሆነው ክርስቶስ ከኔ ጋር ነው ዘይተነሳ የሚያምንብኝ ቢኖር በህይወት ይኖራል ብሏል የሚሞት ነገር አይኖርም በጌታ በኢየሱስ የሚሞት ነገር አይኖርም በጌታ በኢየሱስ የሚጠፋ ነገር አይኖርም በጌታ በኢየሱስ በሚመጣው ወር በሚመጣው ጊዜ የተያዘላችሁ መልካም ነገር አለ በጌታ በኢየሱስ ለምን ህይወትና ትንሳኤ የሆነሱ ነጋችሁ ላይ እየጠበቃችሁ ነው ህይወትና ትንሳኤ የሆነሱ ህይወትና ትንሳኤ የሆነሱ ዛሬ ምንም ነገር የሞተባችሁ ቢኖር ሬዘሬክት ያደርጋል በኢየሱስ ሞት በልና በደም እናውጃለን ይሄ የምናገርበት ሰዓት ነው ይሄ የምናውጅበት ሰዓት ነው እኔም የተሰጠኝ ማውጅ ነው ሞት ማለት ታቃላችሁ ሞት ማለት የሆነ ጊዜ አለመኖር ብቻ አይደለም ሞት መንፈስ ነው በሽታ ሆኖ ሊመጣ ይችላል
على مساكاتونو ليمت أي شلال فريمات أتونو ليمت أي شلال هولم كموتنا لزانو كريستوس إني هي وتنينجالو بهي وتوست هولم يتتك على لنو بركة يتتك على لنو سلام بهي وتوست على كفتا بهي وتوست على سكيت بهي وتوست على فوس بهي وتوست على لكن لزارمو بموتوست رمو علو كفوي مبالو هولو على لزانو إني هي وتنين بلو يمتا موتي هونون هولو لياسوكت موت هونون هولو لياسوكت لزانو بو هاوست موت على ليالوت كفونا غربا باللبت سفرا هولو من الله موت ميبال الله كريستوس باللبت دمو هولو من الله هيوت الله سلام الله بركه الله هولونو ما عند لا يستارغوت هيوت الله زاري هيوتن اناوج الله سبالوستي هيوتن اناوج الله بغيتا بيسوس اين ستلوت هولو ميغبال باللبت سفرا يغبال بشتاهون يتقمطا بيون يغبال على مساكاتون يتقمطا بينور يغبال فريماطات هون يتقمطا بينور يغبال سلام ماطات هون يتقمطا بينور يغبال زاري بغيتا بيسوس سم هيوتن اوجالو زاري مشيت بغيتا بيسوس سم هيوتن اوجالو ليتين يوم سفرا بيتم سفرا لا تقمطا موت زاري بيسوس سم هيوتن اناوجالن برهانن اناوجالن بيوتو السلام الله بيوتو سكفت الله كزي تنسى يمي متأور كبركتات شغار تقنا إن الله شو بمي متأور كبركتات شغار تقنا إن الله شو بمي متأور كفتات شغار تقنا إن الله شو لكن ياتم هيوتنا تنساي تزغاش شو يتأبك أتشنو هيوتنا تنساي تزغاش شو يتأبك أتشنو የሚያምን ሰው አለ አብሮ የሚናገር የሚያምን ሰው አለ እኔ የተሰማኝ ያለው ያ ነው ይሄን መናገር ነው ውስጤ የሞላው ህይወት በሉስቲ ህይወት ተዘጋጅቶ እየጠበቃችሁ ነው ህዳር ወር ከፊት አለ ይሄ ሳምንት የህዳርን ወር ትንቢታዊ አዋጅ የምናውጅበት ጊዜ ነው አሁን ያወጅን ነው እሁድ ምን እንደሆነ ደሞ በደንብ እንሰማለን ደሞ እሁድ ምን አውጃለን ዛሬን ግን ያወጅን ምክንያቱም ይሄ ሰማያት የሚሰሩበት ሰዓት ነው አሉ ባለፈው ሳምንት ብለናል አይደለም ጊዜና ቦታ አለ ሰማይ የሚሰራበት ልክ ሙሴን ወደ እሱ ሲመጣ ጫማህን አውልቃል تتنققنا چامهنا اولك يكونك بات مدر يتقدسش مدرناتا ايه سفرا لذا يتقدس سفرا ازي متاچو متناغروت اندي هون ازي متاچو متصليوت اندي هون لذا نو بيتاچو تصلي يالاچو نانتيام بيتاچن تصلي يال ازي دمو متن سنصلي تلك نغير يهونال لمن ايهن بوتا اغزابير ليتوتال يمنناغربت نغير اندي هون اغزابير ليتوتال ايهن غيزي دمو اغزابير ليتوتال ይህን ሳምንት ጌታ ለይቶታል የምታውጁት እንዲሆን የምትናገሩት እንዲሆን ለዛ በእምነት አብሮኝ የሚያውጅ ሰው አለ በእምነት አምሮኝ የሚያውጅ ሰው አለ ህይወትን የሚያውጅ ሰው አለ ትንሳኤን የሚያውጅ ሰው አለ ከዚህ የተነሳ በጌታ በኢየሱስ ስም ለሞት በቃ እንላለን ሞትን በቃ እንላለን ከጤንነታችሁ ላይ በቃ እንላለን ዛሬ ህይወትን በጌታ በኢየሱስ ስም አውጃለሁ በጌታ በኢየሱስ ስም ህይወትን አውጃለሁ በረከት በህይወት ውስጥ አለ ሰላም በህይወት ውስጥ አለ ፈውስ በህይወት ውስጥ አለ ዛሬ በጌታ በኢየሱስ ስም ህይወትን አውጃለሁ ብርሃን በህይወት ውስጥ አለ ዛሬ ብርሃንን በጌታ በኢየሱስ ስም አውጃለሁ ባላችሁ በስፍራ ሁሉ በጌታ በኢየሱስ ስም ከዚህ ብርሃን ጋር ተገናኙ ከዚህ ብርሃን ጋር ተገናኙ በጌታ በኢየሱስ ስም ብርሃን ሆኗል በጌታ በኢየሱስ ስም ህይወትና ትንሳኤ ከሆነ ከክርስቶስ የተነሳ ብርሃን ሆኗል በጌታ በኢየሱስ ስም ለጤንነታችሁ ብርሃን ሆኗል ለትዳራችሁ ብርሃን ሆኗል ለአገልግሎታችሁ ብርሃን ሆኗል
ለህይወታችሁ ብርሃን ሆኗል በጌታ በኢየሱስ ሃሌሉያ ህይወትና ትንሳኤ ነኝ እኛ የሚያምንብኝ ቢኖር በህይወት ይኖራል የሚያምንብኝ ቢሞት እንኳን አስነሳዋለሁ ዛሬ በጌታ በኢየሱስ የናንተ ነገር የሚነሳበት ቀን ነው ተቀብሮ ካለበት ስፍራ ሁሉ የተነሳ የሚወጣበት ሰዓት ለዛ እኮ ነው ይሄ ህይወትና ትንሳኤ የሆነው ጌታ በክብሩ በተገለጠ ጊዜ ሙታን በመቃብር ሊቆዩ አልቻሉም ጌታ በተነሳ ጊዜ ህይወት በተነሳ ጊዜ ህይወትና ትንሳኤ የሆነው እሱ በሙላት በተገለጠ ጊዜ መቃብር ሙታንን ይዞ ሊቆዩ አልቻሉም ለዛ በከተማይቱ ሁሉ ሙታን የነበሩ ተነሰው ወጡ ከየመቃብሩ ወጡ እንደዚሁም ደግሞ በሲኦል የነበሩ እንደዚሁ ወጡ ተይዘው የነበሩ ወጡ ታስረው የነበሩ ወጡ ሞት ይዟቸው የነበረ ተነስተው ወጡ ዛሬ በጌታ በኢየሱስ ስም ህይወትና ትንሳኤ ሆኖ ከክርስቶስ የተነሳ ሞቶ የተቀበረ ነገራችሁ ከያለበት ስፍራ የተነሳ ይወጣል አንድ ሊሆን ይችላል ሁለት 10 ሊሆን ይችላል 20 የትም ስፍራ በመቃብር ያስቀመጣችሁባቸው ነገሮች ዛሬ ህይወት ከሆነ ከክርስቶስ የተነሳ ከያሉበት ስፍራ እየተጠሩ የሚመጡበት ጊዜ ነው ከያሉበት ስፍራ እየተጠሩ የሚመጡበት ጊዜ ነው ያኮ ነው ህይወትና ትንሳኤ ነኝ ያላቸው ክርስቶስ በሙላት በክብሩ ሲገለጥ ከሙታን ሲወጣ ሲነሳ ከተማ ውስጥ የነበሩን መቃብሮች በሙሉ ባዶ ሆኑ ሙታንን ሊይዙ አልቻሉም ምክንያቱም ህይወትና ትንሳኤ የሆነው እሱ በከተማ ውስጥ አለ ህይወትና ትንሳኤ የሆነው እሱ በዚህ ቤት አለ ህይወትና ትንሳኤ የሆነው እሱ በክብሩ በእናንተ ቤት መጥቷል ከዚህ የተነሳ ከያለበት ስፍራ የእናንተ የሆነ ነገር ተቀብሮ የተቀመጠ ሁሉ እየተሰበሰበ ይመጣል በጌታ በኢየሱስ ስም አስቡት እስቲ በዛሽ ለሊት ሙታን ሁሉ ከየመቃብሩ ወጡ እየተነሱ ወጡ እየተነሱ ወጡ ልክ እንደተኛ ሰው ተደብቆ በሆነ ስፍራ እንደነበሩ ሰዎች እየተነሱ ወጡ ወደ የቤቱ ሄዱ ልክ እንደዛው በሆነ ስፍራ ሞቶ የቀበራችሁት ነገር ትንሳኤና ህይወት ከሆነ ከክርስቶስ የተነሳ ተነስተው ወደ ቤታችሁ ይመጣል እየተራመደ ወደ ቤታችሁ ይመጣል ሞቶ ቀብራችሁት የመጣችሁት ነገር እየተራመደ ወደ ቤታችሁ ይመጣል የሆነ ስፍራ ላይ ቀበራችሁት ጤንነት ተነስተው ወደ እናንተ እየተራመደ ይመጣል በሆነ ስፍራ ያጣችሁት ሰላም ተረስቶ ተራምዶ ወደ እናንተ ይመጣል በሉሲ ህይወትና ትንሳኤ የሆነ ክርስቶስ በከተማ ውስጥ አለ በሉሲ ህይወትና ትንሳኤ የሆነ ክርስቶስ በዚህ ቤት አለ ከዚህ የተነሳ የትም ስፍራ ሞቶ የተቀበረ የኔ ነገር እየተነሳ የሚመጣበት ሰዓት ነው በዚህ ሰዓት የሚነሳበት ሰዓት ነው የተቀበረ ጸጋ ይነሳል የሞተ ጸጋ ይነሳል የሞተ ጸሎት ህይወት ይነሳል የሞተ አገልግሎት ይነሳል የሞተ ጥሪ ይነሳል በየትም ስፍራ ተቀብሮ የተቀመጠ ጤንነት ዛሬ ተነስተው ወደ እናንተ እየተራመደ ይመጣል ምክንያቱም ህይወትና ትንሳኤ የሆነው ክርስቶስ በዚህ ቤት አለ በዚህ ሰዓት አለ ህይወትና ትንሳኤ የሆነው ክርስቶስ በክብሩ በመካከላችን አለ ልክ ያኔ እንደሆነው ዛሬም ይሆናል በጌታ በኢየሱስ ልክ እዚያን ጊዜ በከተማይቱ የነበሩት መቃብሮች ባዶ እንደሆኑ ዛሬ በህይወታችሁ ያለ መቃብር ባዶ ይሆናል በጌታ በኢየሱስ በዛሽ ለሊት በከተማይቱ የነበሩ መቃብሮች ባዶ እንደሆኑ ሁሉ በህይወታችሁ ያሉ መቃብሮች ዛሬ ባዶ ይሆናሉ በጌታ በኢየሱስ ሞትና መታሰቢያው ዛሬ መጨረሻው ሆናል በጌታ በኢየሱስ በጌታ በኢየሱስ ክርስቶስ በጌታ በኢየሱስ ክርስቶስ እንጸልያለን እየተጠራ ይመጣል ለዚህ እግዚአብሔር መገኘት አለ የእግዚአብሔር ህልውና አለ የእግዚአብሔር ክብር አለ ይህ ቦታ የክብር አደባባይ ነው ይህ ቦታ የክብር አደባባይ ነው ለብዙ ጊዜ እስራት እየተፈታ አይተናል ቀንበር እየተሰበረ አይተናል በሽታ ሲቀልጥ አይተናል ይህ ቦታ የክብሩ መገለጫ ቦታ ነው አሁን የእግዚአብሔር መገኘት በዚህ ጉባኤ አለ
لإغزابير مكينيت سينور زماي بالم شلاي بالم انت أرال كالبت وطا انت أرال لن كالبت وطا شكرون انت أرال لن شكرون انت أرال لن هاليلويا عندي أدامتي برت أميوس أور نبرة زمناتن ياسك أطرة أور نبرة عندو تالايك أتش بلو يتك أمت أي رجم كزي أور نبرة عندك أنجن كيت عمت كيت عسيمت أجن اسك أور نتوالك أتألم اسك تشجرو عالك أتألم تسب عندك أورت عالك أتألم اسو زم مالالم ينسى أتشل لالالوم كيتا سينك أساكس أبرو منتون عنك أساكس أبرو منتون عنك أساكس أبرو تنسى يتشكرو مج الرشا هون يتشكرو مج الرشا هون يكزابير مجينيت كأور النت أبرو كأور النت أبرو أور النت إنا هونون ديت يكزابير هاليلويا أون يكزابير مجينيت هالي بزي مجنية شجراتون انت ارالن شجراتون كالبت وطانت ارالن شجراتون كالبت وطانت ارالن يهي تنبتاوي اواج سامنتنو كالبت وطانت شجراتون انت ارالن بشتان انت ارالن يتقفالش كالن انت ارالن يتقفا دوكميت كالن انت ارالن كلاليت كتقفا انت ارالن كلاليت كتقفا انت ارالن قبت كتقفا انت ارالن تقفيا كتقفا فانت أروعلن بقيت هذا يسوع سم بقيت هذا يسوع سم بقيت هذا يسوع سم يا شجرات شو مت الرشا يهون يا شجرات شو مت الرشا يهون يا بشتات شو مت الرشا يهون ككبروا الدبابي هون الناوجالن إخزابير إن دتنا كرن ككبروا الدبابي هون الناوجالن يا شجرات شو مت الرشا يهون يا إياك شو مت الرشا يهون يا شجراتو مج الرشا يهون يا بشتاتو مج الرشا يهون يا كرامك قابات مج الرشا يهون اهون بكسابير هلونا انت ارالن كالبت وطا بقيت هابا يسوس سم بقيت هابا يسوس سم بقيت هابا يسوس سم بقيت هابا يسوس سم كالبت وطا تاسرا يمتا كالبت وطا تاسرا يمتا يتن يوم يتقفان اگر تاسرا يمتا يتن يوم يتقفان اگر تاسرا يمتا يتن يوم يتقفان اگر اهوني كين اهون ودقا قينيت يمتا اهون ودمتايت يمتا تقريك هنا اهون ودمتايت تيمتا اكل كلوت اهونو دمتاي تيمتا صرغا اهونو دمتاي تيمتا هاليلويا اغزابير تناغر سراويتو تشاوجوتال انت اغزابير سراويت ناوجالن انت تلاك اغلغاي اوجالو اهون بغيتا بيسوسن بشتا يقلط ايهون بشتا يقلت ايهون بشتا يقلت ايهون منفساوي اورنت بغيتا بيسوس سم زاري عين انديكفت تصلياالو عين انديكفت تصلياالو باورنت مرمسمس يبقى بدنغزغز مرمسمس يبقى بتعلما مملالس يبقى بغيتا بيسوس سم يبقى بغيتا بيسوس سم يبقى هاليلويا بإلسابيتنا بزكارياس بيت يجيتا هلو الناس ينكساكس بزا بمات أن يوست هاليلويا إيا قلق قلق بفيتو يتملالس بزا مات أن يوست يجيتا هلو النانبر يزمنات كنبر تسبر فتمت أفسينا كر فإلسابيتنا زكارياس فتصم ارجتو نبر يلال يتفصم نجر تنسى يتزغى ما حصن تكفته يتفصم نجر تنسى فصم ايهونم يتبالى نجر تغلبت
ነገሩ ተገለበጠ ነገሩ ተገለበጠ ነገሩ ተገለበጠ በጌታ በኢየሱስ ስም የተዘጋ ነገር ይከፈት የተዘጋ በር ይከፈት የተዘጋ ማህፀን ይከፈት የተዘጋ ዶክመንት ይከፈት የተዘጋ በር ይከፈት የተዘጋ ህይወት በኢየሱስ ስም ይከፈት በኢየሱስ ስም ይከፈት ተስፋ የተቆረጠበት ነገር በጌታ በኢየሱስ ስም ጸልያለሁ ዛሬ ምሽት የተከፈተ ይሁን መልካም ዜና ይሁን መልካም ዜና ይሁን በዚህ በትንቢታዊ አዋጅ ቀን እናገራለሁ ትንሣኤ ይሁን ትንሣኤ ይሁን የምስራች ይሁን በኤልዛቤትና በዘካርያስ ቤት ታላቅ የምስራች እንደወጣ ሆነ ትውልድ እንደተወለደ ትውልድ እንደተወለደ በጌታ በኢየሱስ ስም የምስራች ይሁን በጌታ በኢየሱስ ስም በቤታችሁ የምስራች ይሁን በአገልግሎታችሁ የምስራች ይሁን በጥሪያችሁ የምስራች ይሁን በኢየሱስ ስም እኔ ከክብሩ አደባባይ ሁኛ ውጃለሁ በዚህ ሃሌሉያ ሃሌሉያ ተገናኙት እግዚአብሔርን ተገናኙት መንፈስ ቅዱስ አለ ተገናኙት ንኩት በጌታ በኢየሱስ ስም ዳሱስ በጌታ በኢየሱስ ስም ሃሌሉያ ያቺ 12 ዓመት ደም ሲፈሳት የነበረች ሴት ወደ ኢያሮስ ቤት ይሄን ነበር ጌታ ኢየሱስ ክርስቶስ መተ ልጄን አማታልና ብትጸልይላት በህይወት ትኖራለች ብሎ ጠየቀውና ጌታ ኢየሱስ ክርስቶስ እሺ ብሎ እንደምነቱ እንደተናገረው ያልፍ ነበር ነገር ግን እግዚአብሔር ሚሊየን መንገድ አለው እናንተ ችግር ለመፍታት ሚሊየን መንገድ አለው ያቺ ሴት ግን ሁሉ ያጋፋው ነበር በእግዚአብሔር ህልውና ሲመላለስ የጌታ መገኘት ስታቅ ልብሱን ነካቸው ልብሱን ነካቸው ድና ቀረች ሰውነቷ ድና ቀረ ጥያቄዋ ተመለሰ አዲስ ምዕራፍ በህይወቷ ተጀመረ በጌታ በኢየሱስ ስም ከዚህ ሁሉ ከእግዚአብሔር መድረክ አውጃለሁ አዲስ ምዕራፍ ወደ ህይወታችሁ ይምጣ አዲስ ምዕራፍ ይሁንላችሁ አዲስ ምዕራፍ ይሁንላችሁ የችግራችሁ ማብቂያ ይሁን የችግራችሁ ማብቂያ ይሁን የበሽታችሁ ማብቂያ ይሁን የጥያቄያችሁ ማብቂያ ይሁን ሃሌሉያ ሬላ ባሃዳ ላባሸሬ ገደሌ በጋዳ ላባሻ ላባዳ ነካላ ባሃዶ ለቦሴ ገረደሌ በሸጋራ እግዚአብሔር አባት ሆይ በጌታ በኢየሱስ ሃሌሉያ ሃሌሉያ ስከሱ የተነሳ በልስቲ ህይወት ከሆነ ከርሱ የተነሳ ዛሬ ነገሬ ህይወትን ያገኛል ሃሌሉያ ሚመጣ ወር አለ ከዚህ በኋላ ሚመጣ ሳምንት አለ ዛሬ ጌታ የሚናገረው ያንን ነው ከእንግዲህ የሚሞትባችሁ ነገር አይኖርም ለምን ህይወትና ትንሳይ የሆነ እሱ ወደ እናንተ መጥቷል ህይወትና ትንሳይ የሆነ እሱ ወደ እናንተ መጥቷል እስቲ በሉ እስቲ እጃችሁን አንሱና በሉ እስቲ ህይወትና ትንሳይ የሆነ እሱ ወደ እኔ መጥቷል ወደ ቤቴ መጥቷል ከዚህ የተነሳ በህይወት እኖራለሁ የኔ የሆነ ነገር ሁሉ በህይወት ይኖራል ዛሬ ሞታችሁት የመጣችሁት የትም ስፍራ ያለ ነገር ከትንሳይ ከሆነ ከርሱ የተነሳ እየተራመደ ወደ ቤታችሁ የሚመጣበት ጊዜ ነው እስከሱ የተነሳ በል እስቲ ህይወት ከሆነ ከርሱ የተነሳ ትንሳይ ከሆነ ከርሱ የተነሳ ሄይ ጸሎት ሰዓት ነው ሄይ ጸሎት ሰዓት ነው ህይወት የሆነውን እርሱ የምን ለማመድበት ሰዓት ነው ትንሳኤ የሆነው እሱ የምን ለማመድበት ሰዓት ነው በኋላ ስንጸልይ ለበሽተኞች ስንጸልይ ምንም አይደል አዲስ ነገር አይደለም ህይወትና ትንሳኤ የሆነው እሱ ነው ምን ለማመድ
ያኑ ጌታ ኢየሱስ ህይወትና ትንሳኤ ሆኖ መጣ ለኛ ሊሆን ማለት ነው ያንን ትንሳኤ ነው ምን ለማመዱ የሞተ ጤንነት ካለ ትንሳኤ በሆነው እሱ ይነሳ አሜን ስጋቹ ሞቶ ቢሆን ጨጓራቹ ቢሆን ኩላሊታቹ ቢሆን ጉበት ቢሆን ህይወት በሆነው እርሱ አሜን የሚነሳበት ጊዜ ነው አሜን ያንን ነው እናደርገው ሌላ አዲስ ነገር የለውም ህይወትና ትንሳኤ የሆነው እሱ ዛሬ ወደዚህ ጉባኤ መጥቷል ዛሬ ወደ እናንተ ህይወት መጥቷል ከዚህ የተነሳ ነገራችሁ እንደገና በመቃብር ሊቆይ አይችልም በመቃብር ሊቆይ አይችልም Come on.
أنت؟ من أنت؟ يا تعلقك يا تعلقك بجيت هذا يسوس سمت أهوني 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 سمت زابير سات يك زابير سات يك زابير سات يك زابير سات وطع بجيت هذا يسوس سمت وطع بجيت هذا يسوس سمت وطع بجيت هذا يسوس سمت هاليلويا بجيت هذا يسوس بجيت هذا يسوس بجيت هذا يسوس قم قم بجيت هذا يسوس لكاكاتنا قم بجيت هذا يسوس بجيت هذا يسوس سلطان يوتشيت فتاي يهون نت اوين بجيت هذا يسوس نت اوين بجيت هذا يسوس بجيت هذا يسوس أمبر هولو يتسبر يهون قنا بجيت هذا يسوس زاري لك فتانش بجيت هذا يسوس هاليلويا هاليلويا بجاكات إرمياس قومي قم بجيت هذا يسوس قم بجيت هذا يسوس أبقوات بجاكات بجيت هذا يسوس هيوتو عم فتاو السرات يتبت أسيهون أمبر يتسبر أيهون زاري لزت أنتك أنو زاري نت أنتك أنو ود عم بجيت هذا يسوس ود عم بجيت هذا يسوس زاري نت أنت شنو وجه بجيت هذا يسوس هيوتشي يتفتا أيهون يوتشي برهان يهون بيسوس سم هاليلويا لجيت عكبر عمت بجيت عبي يسوس سم بمن فسكت دوس حائل تموتي هاليلويا شجراتشو كاللبت بوتا يمتال شجراتشو كاللبت بوتا متو زاريك أتلال هاليلويا تنساي هيوتي عجينيال يدرك أنا جر هيوتي عجينيال بجيت هذا يسوس سم يوتي عجينيال Thank you.
Thank you.
جمن يتسمانو برازر كأي جمن يتسمان يدنززة بقيت هذا يسوس سم تفوز آمين آمين يبشت عيل بقيت هذا يسوس سم تنس آمين أي نج بقيت هذا يسوس سم تفوز آمين هي جيتا هايلنا لو تشاتشو مين هايل دك أبلو بجيتا بيسوس هي مي فوز هايلنا نتس أي ميوت أهايلنا تك أبلو بجيتا بيسوس بيتم سفرة يتين يوم ما كلا تشلا يلا بجيتا بيسوس من دين السازل بجيتا بيسوس من دين السازل بيتين يوم ما كلا تشلا يلا بشتا أهم بجيتا بيسوس من نسا تقبلوا يا جيتان هايل تقبلوا يا ميفوساتشن يا جيتا هايل تقبلوا كبشتاك انبر ميغلاغلاچن يا جيتا هايل تقبلوا بجيتا بيسوس نتساهم بجيتا بيسوس نتساهم بجيتا بيسوس أنت تقبل بجيتا بيسوس